እኔ ስትልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ዕለታዊ ዜናችን ነው ጀመረ በዕለታዊ ዜናችን የያዝናቸውን ጉዳዮች አረስተ ዜናዎቹ አስቀድም አቶ እንዳርጋቸው ጽጌና ሌሎች የቀድሞ ተደማሪዎች የአማራ ህዝብን ትግል ለመጥለፍ አቅጣጫ ቀይረዋል ተባለ በቅርቡ ከሀገር ጥለው ከወጡት አንጋፋው ፖለቲከኛ እንዳርጋቸው ጽጌ በተጨማሪ ታዋቂ ጋዜጠኞችና ሌሎችም ፖለቲከኞች የአማራ ህዝብን ትግል ለመጥለፍ አሰፍስፈዋል የተባለው ይህን ያለው ማን እንደሆነና የቀረቡ ምክንያቶች ምንድናቸው የሚለውን ለእናንተ ለውድ ቤተሰቦቻችን እናደርሳለን ፒያሳ አራዳ ህንጻ ላይ የሚገኙ የሱቅ ባለቤቶች ዛሬና ነገ እቃቸውን አውጥተው እንዲያስረክቡ በቃል ታዘዙ ተብሏል ትእዛዙ የተሰጠውም ትላንት ማታ ከስራ ሰዓት ውጪ 1 ስ ሰዓት እንደሆነም ተነግሯል ባለሱቆቹም ደብዳቤ ይሰጠን ቢሉም ሰሚ አላገኙም የተባለው በዝርዝር የምንመለከተው ጉዳይ ነው ከሀላፊነታቸው ተነስተው በህግ እንዲጠየቁ ሲል የሲዳማ ክልል ውሳኔ ያስተላልፈባቸው የሐዋሳ ከተማ ከንቲባ ቱኬ ምላሽ ሰጥተዋል አቶ ጸጋይ ምን ምላሽ ሰጡ የሚለውን ganarán በሐዋሳ ከተማ ማረሚያ ቤት ውስጥ አደንዛዥ ጽና ግብረ ሰዶማዊነት የተፈቀደ እስኪመስል ድረስ አጸያፊው ተግባር ይከናውናል ተባለ ይህ እንዲስተካከል የሚጠይቁ ታራሚዎች ላይ ደግሞ ፖሊሶች ድብደባ እየፈጸሙ መሆኑም ተነግሯል ሌላኛው ረዕሰ ጉዳያችን ነው ወደ ቤተሰቦቻችን ከእነዚህ መረጃዎቻችን በተጨማሪ አዲስ የተመሰረተው የደቡብ ኢትዮጵያ ክልል ስላከናወናቸው ሹመቶች የምንነግራችኋለን እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ ሲሉ የደውል መለክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝም አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል እስከ ትላንት ድረስ የተኩስ ልውውጥ መቀጠሉን የተለያዩ የዜና ምንጮች ዘግበዋል በሁለቱ ወገኖች መካከል የተኩስ ልውውጡ የቀጠለው በተለይም በምዕራብ ጎጃም ዞን በደንበጫ ዙሪያ ወረዳ በምስራቅ ጎጃም ዞን ማቻከል ወረዳ ዙሪያ አካባቢ ነው በተኩስ ልውውጡ በሁለቱ ወገኖች ላይ ወይንም በሰላማዊ ሰዎች ላይ የደረሰ ጉዳት ካለ ይፋ የሆኑ መረጃዎች የሉም በሌላ በኩል ዛሬ በሰሜን ሸዋ ዞን ውጊያ እየተካሄደ ነው ተብሏል በሰሜን ሸዋ ዞን ማጀት የከተማ ያቅራቢያ ከማለዳ ጀምሮ ውጊያ እየተካሄደ እንደሆነ ተነግሯል ቁርቁር ጨፋ ሜዳ ለሀቦራ በተባሉ አካባቢዎች ውጊያ እየተካሄደ እንደሆነ የተገለጸው ዛሬ ከጎጃም አካባቢው በተሰማ መረጃ ደግሞ መራዊ ከተማ አቅራቢያ በክልሉ ፖሊስ ኮሚሽን መኪና ላይ ጥቃት ተፈጽሟል የተባለ ሲሆን በሰው ላይ ጉዳት እንዳልደረሰ ተነግሯል ከአማኑኤል ወደ ደንበጫ የሚወስደው መንገድም እንደተዘጋ ነው ነው የተባለው አዲስ የተመሰረተው የደቡብ ኢትዮጵያ ክልል ምክር ቤት ረሰ መስተዳድሩና ምክትል ረሰ መስተዳድሩን እንዲሁም ካቢኔዎቹን ሹመት አጽድቋል ጥላሁን ከበደ የደቡብ ኢትዮጵያ ክልል ረሰ መስተዳድር ሆነው ተሾመዋል። ጸሀይ ወረሳ ደግሞ የክልሉ ምክር ቤት ዋና አፈ ጉባኤ መሆናቸው ተሰምቷል ሁለተኛ ቀኑን የያዘው የደቡብ ኢትዮጵያ ክልል ምክር ቤት ጉባኤ በዛሬው ውሎ ጥላሁን ከበደን የክልሉ ረሰ መስተዳድር አድርጎ መሾሙ ተዘግቧል ጥላሁን ከዚህ ቀደም ጎፋ ዞን አስተዳዳሪ የነበሩ ሲሆን በነበራቸው የስራ ኃላፊነት የህዝብ አገልጋይ ሆነው የሰሩና ብቃት ያለው አመራርን የሰጡ ጠንካራ መሪ ናቸው በሚል በምክር ቤቱ ተነስቷል ምክር ቤቱ የረሰ መስተዳድሩን ሹመት በሙሉ ድምፅን ያጸደቀው በተጨማሪም ምክር ቤቱ ፀሐይ ወረሳ የክልሉ ምክር ቤት ዋና አፈጉባኤ እንዲሆኑ በሙሉ ድምፅ መርጧል ፀሐይ ወረሳ በጌዲዮ ዞን ከመምህርነት እስከ ዞኑ ከፍተኛ አመራርነት ያገለግሉ በአሁኑ ጊዜ በፌዴሬሽን ምክር ቤት በሚኒስትር ዴታ ማረግ የህገ መንግስት ትርጉም ጸሐፊ ሆነው እየሰሩ የሚገኙ ሰው ናቸው አቶ ተስፋ ይገዙ ደግሞ የክልሉ ምክትል ረዕሰ መስተዳድር ሆኗል አቶ ተስፋ ይገዙ ከዞን እስከ ክልል ድረስ የመንግስትና የህዝብ ኃላፊነት ላይ ሲሰሩ እንደነበረም ነው የተነገረው በሐዋሳ ከተማ በማረሚያ ቤት ከፍተኛ ወንጀል እየተፈጸመ ይገኛል ተብሏል በሐዋሳ ከተማ ማረሚያ ቤቶች ውስጥ እየተፈጸሙ ያሉ ወንጀሎችን የሚቃወሙ ሰዎች ደግሞ በፖሊስ ድብደባ ይደርስባቸዋል የሚል መረጃ ነው የተሰማው በከተማዋ በሚገኝ ማረሚያ ቤት አደንዛዥ እና ና ግብረ ሰዶማዊነት የተፈቀደ እስከሚመስል ድረስ ተስፋፍቷል የሚል መረጃ ተሰምቷል ተቋም ውስጥ በግልጽ ሰዶማዊነትን በሚፈጽሙ ሰዎች ላይ ፖሊሶች የእርምት እርምጃ እንዲወስዱ ቢጠየቁም የሚሰማ አካል ግን የለም የሚለው አዩዝ ሀበሻ የተሰኘው አክቲቪስት ያጋራው መረጃ ነው በተለይም አዳዲስ ወንድ ታራሚዎች ከገቡ በኋላ ስቃያቸው የከፋ እንደሚሆን ተነግሯል ይህንን ድርጊት የተቃወሙ ታራሚዎች እንደሚገረፉም ወይንም ደግሞ ወደ ሌላ ማረሚያ እንደሚላኩም ነው መረጃው የሚያሳየው ዛሬ በሐዋሳ ማረሚያ ቤት ይህንን ከባህልና ከሃይማኖታችን እሴት ውጭ የሆኑ ድርጊትን የተቃወመ አንድ ወጣት በአምስት ፖሊሶች ተደብድቦ አለም ማረሚያ ቤት ተልኳል የሚል መረጃ የተሰማው የሐዋሳ ከተማ ከንቲባ ምላሽ ሰጡ ተባለ ጊዜው ህዝባችንን በስራ የምናበለጽግበት እንጂ ግለሰቦችን ወይንም ቡድኖችን የምናበለጽግበት አይደለም ብለዋል የሐዋሳ ከተማ ከንቲባ ውድ ቤተሰቦቻችን ሰሞኑን ወደ እናንተ ባድረስ ነው የዜና ወጃችን የሐዋሳ ከተማ ከንቲባ ከሀላፊነታቸው ተነስተው በህግ ይጠየቁ በሚል በሲዳማ ክልል ውሳኔ ተላለፈ ብለናቸው ነበረ ላለፉት ሶስት አመታት ገደማ የሐዋሳ ከተማን በከንቲባነት ሲመሩ የቆዩት አቶ ቱኬ በብልሿ አሰራር ና አፈጻጸም ድክመት በሚል ተገምግመው ከስልጣናቸው ተነስተዋል በሚል የሲዳማ ክልል ምንጮች ገለጹልኝ ማለቱን የኢትዮጵያን ኢንሳይደር ዘገባ ወደ እናንተ ማድረሳችን አይዘነጋም አቶ ጸጋዬ ከሀላፊነት እንዲነሱ ውሳኔ የተላለፈው ረቡ ነሐሴ 10 ቀን 2015 ዓ ም ከተደረገ ግምገማ በኋላም ነው ተብሎ ተነግሯል ለዚህ ታዲያ የሐዋሳ ከተማ ከንቲባ ምላሽ ሰጥተዋል የከተማዋ ነዋሪዎችም ሆነው ሲዳማ ህዝብ ከሰሞኑ ከሚዲያ ስለራኩኝ ለሶስት ቀናት የሚነዙ የሚዲያ ያሉ ባልታና ወሬዎችን የሰማው ቢሆንም በጤንነቴ ላይ መጠነኛ እክል ስለገጠመኝ በወቅቱ ምላሽ ለመስጠት አልቻልኩም ለዚህም ይቅርታ ጠይቃሉ ብለዋል አቶ ጸጋዬ ቱክ ከሰሞኑ በሲዳማ ክልል የነበረው የግምገማ ሂደት ለአራት ቀናት የፈጀ ዘመቻ በሐዋሳ ከተማ ከንቲባ ላይ ብቻ ባነጣጠረ መልኩ ሲካሄድ ቆይቷል ባይ ናቸው ዘመቻው እውነትም የሲዳማን ህዝብ ለውጥና ብልጽግና ለማሳካት ያለመነው ወይነስ ግለሰቦች የራሳቸውን ፍላጎት ለማርካት እንደ መሸጋገሪያ ድልድይ ሊጠቀሙበት ያዘጋጁት ነው የሚለው ሁሉም ነገር የሲዳማ ህዝብ ጠንቅቆ ያውቀዋል ለእውነትና ለጊዜም ፍርድ ንተዋለሁ ሲሉ ይገልጻሉ ግምገማ ሂደቱን ከመነሻውም የድርጅታዊ መርህን ያልተከተለ ሲሉ ከንቲባው ጸጋ ቱኬ አጣጥለውታል ከስራ ይልቅ ግለሰብ ላይ ያነጣጥረና የግለሰብ እናይን እየጎዳ ከዚያም አልፎ በእኔ ምክንያት መርጬና ፈቅጄ ያልተወለድኩበት ጎሳ ጭምር የተሰደበበት እንዲሁም ከግምገማነቱ ይልቅ በብዙ ዛቻና ማስፈራሪያ የታጀበ ነበር ሲሉ ነው የግምገማ ሂደቱን የወቀሱት የሲዳማ ህዝብን የመዝረፍ የማቆርቆዝ ፍላጎት ባላቸው በተደራጁ ቡድኖች እየተፈጸመብኝ የነበረው ተደጋጋሚ የነብስ ግድያ ሙከራ የተደራጀ ውክቢያ ማስፈራሪያ ና ዛቻ በግምገማ ሰበብ በውሸት አላማቸው ለማስፈጸም እየሄዱ የነበሩበት ርቀት ቀላል አይደለም ሲሉም በእርሳቸው በኩል ያለውን ጉዳይ ይገልጻሉ መላው የሐዋሳ ከተማ ነዋሪም ሆነ የሲዳማ ህዝብ ባለፉት አመታት በከተማዋ በርካታ ስራዎችን እንደሰራን ህዝባችን ለከተማ አስተዳደሩ ባለው አጋርነትም በርካታ ስኬቶች እንዳስመዘገብን ይታወቃል ሲሉም ያክላሉ በስራዬ ላይ ጥፋት ፈጽመሃል ብሎ ለሚጠይቀኝ አካል መልስ ለመስጠት ዝግጁ ነኝ ያሉት አቶ ጸጋዬ ቱኬ ነገር ግን እውነታውን የሲዳማ ህዝብ ገለልተኛ ሆኖ የሚያጣራ አካል ባለበት በተፈለገው መንገድ ለማስረዳት ዝግጁ ነኝ ሲሉ ገልጸዋል በክልል መንግስት የሚፈጸመው ስርዓት አልበኝነትና ውክቢያ ወገን ይጣራ ያኔ ያሉ እውነታዎች ገሀድ ይወጣሉ በማለትም ጭምር አቶ ጸጋዬ አሁን ላይ ህክምና እየተከታተልኩኝ ነው በጥሩ ጤንነት ላይ ይገኛለሁኝ ያሉ ሲሆን በቅርቡም ወደ ህዝብ ወጥተው እውነት ያሉትን እንደሚያጋሩ ተናግረዋል ከዚሁ ከአቶ አቶ ጸጋ ጋር በተገናኘ ሌላ ዜና ደግሞ የሲዳማ ክልል የብልጽግና ፓርቲ የሐዋሳ ከተማ ከንቲባ ከሐላፊነት መነሳታቸውን አረጋግጧል ከንቲባው ከሐዋሳ ከንቲባነታቸው በተጨማሪም ከፓርቲ አባልነታቸው ተሰርዘዋል ሲሉ የክልሉ የብልጽግና ፓርቲ ሐላፊ አብርሃም ማርሻሎ ተናግረዋል የፓርቲው ሐላፊ ከንቲባው በክልሉ የግምገማ መድረክ ላይ ለተነሱባቸው ጥያቄዎች መላሽ ሳይሰጡ ከመድረኩ እንደወጡ ገልጸዋል። የግምገማ መድረኩ ከንቲባው ባሳዩት የሥራ ድክመት በሕግ እንዲጠየቁ ጨምሩ ወስኖባቸዋል የተባለው ፒያሳ አራዳ ህንጻ ላይ ያሉ የአርባ ሁለቱ ሱቆች ባለቤቶች ዛሬና ነገ እቃቸውን አውጥተው እንዲያስረክቡ በቃል ታዘዙ ተባለ ደብዳቤ ይሰጠን ቢሉም ሰሚ እንዳላገኙና ትእዛዙ የተሰጠውም ትላንት 1ሥራ ሁለት ሰዓት ላይ እንደሆነ ተነግሯል በዘመነ የሰፓ በከተማ አስተዳደሩ ተሰርቶ ለነጋዴዎች በንግድ ድርጅትነት ስም ተላልፎ እስካሁን በገበያ ማዕከልነት ስም ሲያገለግል ቆይቷል አሁንም እያገለገለ ይገኛል ይሁንና ከአጠቃላይ ህንፃው አርባ ሁለት ሱቆች ተለይተው በልማት ስም ስለሚፈርሱ የሱቆቹ ባለቤቶች ያለምንም ተለዋጭ ቦታ ለቀው እንዲወጡ ሰኔ 29 ቀን 2015 ዓመተ ምህረት ተነግሯቸው ነበረ በተለያዩ አቤቱታዎች ቢቆዩም ትላንት ሰኔ 12 ቀን 2015 ዓመተ ም ከስራ ሰዓት ውጪ 12 ሰዓት ገደማ ላይ በየመደብሩ እየዞሩ ከበላይ የመጣ ተዛዝ ስለሆነ ቀዳሚና እሁድ ለቃችሁ ቤቶቹን እንድታስረክቡ የሚል የቃል ማስጠንቀቂያ እየዞሩ ይነግሯቸዋል ባለሱቆቹም በየቢሮ አቤቱታችንን እንዳናሰማሆን ተብሎ 412 ሰዓት ተነግሮናል የሚል ቅሬታ ማሰማታቸውን ጸሐፊ ተውኔት ቴዎድሮስ ተክላረጋይ በማኅበራዊ ትስር ገጹ ላይ አስነብቧል በተጨማሪም አርባ ሁለቱ ሱቆች ተለይተው ለልማት ስለሚፈለጉ ይፈርሳልና ውጡ መባሉ ምናልባትም ሊፈርስ ሳይሆን እነርሱ ሲወጡ ሱቁን ለሌሎች ለመስጠት እንደሆነም ጥርጣሪያቸውን ይገልጻሉ ሌሎች ደግሞ የከተማ አስተዳድሩ ህንጻ ጎልቶ እንዲታይ ስለተፈለገ ብቻ ደርግ ሰርቶ የሰጠነና ኢህአዴግ ምንም ያላደረገው የሀገር ሀብት ይፍረስ መባሉ የብልጽግና መንግስት ከህዝቡ ይልቅ ለራሱ ምቾትና ውበት የሚያስብ ስለሆነ ነው የሚል አስተያየት መስጠታቸውን ነው ቴዎድሮስ ተክላረጋይ በማኅበራዊ ትስስር ገጹ ላይ አስነበበው አቶ አንዳርጋቸው ጽጌ ትግሉን ለአራተኛ ጊዜ ለመጥለፍ አመቺ ቦታ መቀየር አስፈልጓቸዋል ተባለም በእንግሊዝ በሰላይነት የሚጠረጠሩት አቶ አንዳርጋቸው ጽጌ ትግሉን ለአራተኛ ጊዜ ለመጥለፍ አመቺ ቦታ መቀየር አስፈልጓቸዋል የሚለው የዓለሙ ገብረ መድህን ሀተታ ነው አለሙ ገብረ መድህን ይህንን በተመለከተ ባስነበበው ጽሁፍ አቶ አንዳርጋች ጽጊ አብይ አህመድን ሸውዶት ከሀገር ወጣ ብላችሁ በሳቅ አትገሉንም ይላል ትሕነግ ገና ሲገባ ከመለስ ዜናዊ ጋር ቤተ መንግሥት ገብተው ያደሩት አብይ ሲመጣም ቤተ መንግሥት የተገኙት ፖለቲከኛ አሁንም ከሌላ አዲስ ስርዓት ጋር ቤተ መንግሥት የሚገኙበትን ሁኔታ እያመቻቹ መሆኑን መታዘብ እጅጉን ያስገርማል ይላል መረጃው አብይ አህመድ በአማራ ላይ አምስት አመት ሙሉ ባካሄደው ጭፍጨፋ ና ውድመት በአዲስ አበባ ላይ ባደረገው ፍጅት እንዲሁም ዘሬ ማጽዳት ተግባር በህግ ወጥነት የጎሳ ስልጣኑን በቀጠለበትና በህግ ወጥነት ባስቀጠለበት ሂደት ሁሉ አብሮ ተጠያቂ ወንጀለኛ ፖለቲከኛ እንጂ የአዲስ ስርዓት መስራች ሊሆኑ የሚችሉ የህዝብ ወገን የሆኑ ሰው አይደሉም ይላል ስለ አቶ አንዳርጋቸው ጽጌ የአቶ አለሙ ገብረ መድህን መረጃ የሚያሳየው ይልቁንም በግልጽ የሚታየው ሰሞነኛ ትዕይንት ስርአት ነቃይ ትግሉ እየጎመራ ሲሄድ ጠላፊዎች ቀለባሾችና የስርአቱ ወንጀለኛ ተኩላዎች በፍጥነት የበግ ለምድ እያጠለቁ አስቀድመው ከበጉ መንጋ እየተቀላቀሉ መሆኑ ነውም ሲል ያክላል ለዚህ ደግሞ አለሙ ገብረ መድህን በስም የጠቀሳቸው ጋዜጠኛ መሳይ መኮንናን እንጋፋውን የአማራ ብልጽግና ፖለቲከኛ አቶ ገዱ አንዳርጋቸውን እንዲሁም የኢሃፓ የኢህዴን አባል የነበሩትን አቶ አንዳርጋቸው ጽጌን አቶ ዮሐንስ ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅና ሌሎችንም ነው የእነዚህን ሰዎች ዝርዝር ስናይ በቲምላም አይነት ፉገራ መጪውን ለውጥ ለመጥለፍ የአፈጮል የማኅበር ቅድመ ዝግጅቱን አጠናቋ ለማለት ያስደፍራል ይላል መረጃው በንግግር ውሃ የሆነው አማራና ኢትዮጵያዊው ተግባርን ሳይሆን ንግግርን አይቶ ድጋሚ በሌላ ገደል ሊነዳ አይችልም ለማለት የሚያስደፍር ቅድመ ታሪክ ያለው አይደለም ሲል ያክላል በንግግር ሳይሆን በተግባር መመዘን እንጀምር የሚለው የአለሙ ገብረ ምድህን ማሳሰቢያ ዘላለም ባፈጮል የተሸንግለን ጨለማ ገደልና ማጥ ውስጥ ስንገፈተር እንኑር እናስተውል እንንቃ እንታገስ በጮማ ንግግር ተሸውደን ሁለት ሚሊዮን ወገናችን ተጠፍጭፎ አምስት ሚሊዮን ወገናችን ተፈናቅሎ ነጻነታችን ተገፉ በሽብር ህይወታችንን እየገፋን የተገኘንበት የአምስቱ አመት ውድቀትን እንዴት አንማርበትም ሲልም አጥብቆ ይጠይቃል እንዴት ያለፈው ክስተታችን አያርምንም። ጉጉታችን ሁለመናችን እንዲያውረው መፍቀዳችንን የምናቆመው መቼ ነው የዓለሙ ገብረ መድህን ጥያቄ ነው አብይ አህመድ የመደረከውን የተፈቀደ ንግግርና የተፈቀደ ስደት ያዳነቀን መጃጃሉን ትተን በአብዮታዊ ዲሞክራሲ ብል ባልነቀዙ መሪዎች ፈር የያዘ የስርዓት ለውጥ ትግል በአዲስ ትውልድ ማካሄዱ ላይ እናተኩር ሲልም ምክር ያለውን ለግሷል